መዝሙረ ዳዊት ምዕራፍ 46 ከቁጥር 1 ጀምሮ እግዚአብሔርን ቃል አነባለሁ። በጌታ በኢየሱስ ክርስቶስ ስም። አምላካችን መጠጊያችን፣ አምላካችን ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትናወጥ፣ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ውኆቻቸው ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ። እግዚአብሔር አምላካችን የተባረከ የተቀደሰ ይሁን። አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራ ረዳታችን። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ውኆቻቸው ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። እግዚአብሔር አምላካችን በመከራ ቀን መጠጊያችን፣ ኃይላችን፣ በታላቅ መከራ ቀን ረዳታችን ነው። እግዚአብሔር አምላካችን በታላቅ መከራ ስንሆን ረዳታችን ነው። እግዚአብሔር በሕመም ውስጥ ስንሆን እግዚአብሔር አልተወንም። እግዚአብሔር በተለያየ ችግሮች ስንሆን እግዚአብሔር አልተወንም። ምክንያቱም ባገኘን በታላቅ መከራ ረዳታችን ነው ይላል የእግዚአብሔር ቃል። በመከራ ውስጥ ስንሆን የሚረዳ ሰው ላይኖር ቢችል፣ የሚረዳ ከጎን የሚሆን የሚያማክር አይዞህ የሚል የሚደግፍ ባይኖር፣ እግዚአብሔር ግን ረዳታችን ነው ይላል። መጠጊያችን ነው ይላል። ኃይላችን ነው ይላል። እግዚአብሔር መጠጊያችን ነው። እግዚአብሔር ኃይላችን ነው። መጠጊያ ለሌለው እግዚአብሔር መጠጊያ ነው። በታላቅ መከራ እግዚአብሔር ረዳት ነው። በታላቅ መከራ በሕይወታችን ላይ በሚደርስብን በታላቅ መከራ እግዚአብሔር አምላካችን ረዳታችን ነው። ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እግዚአብሔር ከእኛ ጋር ነው፣ አንፈራም። ምድር ብትናወጥ፣ ታላቅ መከራ ቢሆን እግዚአብሔር ከእኛ ጋር ነው። ለብቻችን አይተወንም። ረዳታችን ነው፣ መጠጊያችን ነው፣ ኃይላችን ነው። አምላካችን ይላል፣ መጠጊያችን ይላል፣ ኃይላችን፣ ባገኘን በታላቅ መከራ ረዳታችን ነው። ታላቁ መከራ ምንድን ነው? መከራ እስከየት ነው? ምድር እንኳን ብትናወጥ፣ ተራሮች እንኳን ወደ ባህር ልብ ቢወሰዱ እግዚአብሔር ከእኛ ጋር ነው። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። መጠጊያ ለሌላቸው መጠጊያ ነህ። በመከራ ውስጥ ብንሆን እግዚአብሔር ረዳታችን ነህ። እግዚአብሔር ብንደክም ኃይላችን ነህ። መጠጊያ ብናጣ መጠጊያችን ነህ። በታላቅ መከራ ውስጥ ብንሆን ኃይላችን ነህ። ብንናወጥ እግዚአብሔር አምላክ ሆይ አንተ ረፍታችን፣ ሰላማችን ነህ። ምድር እንኳን ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ ታላቅ ጭንቀት በምድር ሁሉ ቢሆን አንተ ግን ረዳታችን ነህ። የመከራ ትልቅ፣ የችግር ትልቅ እግዚአብሔር አምላክ በአንተ ዘንድ የለም። ሁል ጊዜ ልጆችን መጠበቅ ታውቅበታለህ። የሚታመኑብህን መጠበቅ ታውቅበታለህ። ወደ አንተ የሚጮሁትን የመርዳት መጠበቅ ታውቅበታለህ። በፍጹም ልባቸው ሐሳባቸው አንተን የሚፈልጉ በአንተ የሚታመኑትን እግዚአብሔር ሆይ ታውቃቸዋለህ፣ ትጠብቃቸዋለህ። አምላካችን ሆይ እንዳንተ ያለ ማንም የለም። እንደ ቃልህ ነህ፣ እንደ ተናገርከው ታማኝ ነህ። በመከራ ቀን ረድተናል። በደከመን ጊዜ አበርትተናል። በተናወጠን ጊዜ አሳርፈናል። መሄጃ መግቢያ በጠፋን ጊዜ መጠጊያ ሆነናል። ልክ እንደ ምድር መናወጥ፣ እንደ ተራሮችም ወደ ባህር ልብ መወሰድ በሚመስል መከራ ውስጥ እግዚአብሔር ሆይ አሳልፈናል። እግዚአብሔር ሆይ በአንተ በእሳት ውስጥ ሆነ ባለፈን ጊዜ አላቃጠለንም። በውሃ ውስጥ ባለፈን ጊዜ አላሰጠመንም። በውሃ ውስጥ በጥልቅ ውስጥ እንደማለፍ ባለ መከራ ውስጥ ጌታ ሆይ አሳልፈናል። በእሳት ውስጥ እንደማለፍ በሆነ መከራ ውስጥ እሳቱ ሳያቃጥለን አድነኸናል። አምላኬ ሆይ አንተ እንደ ቃልህ ነህ። አምላኬ ምድረ በዳን ማለምለም ትችላለህ። ባዶ ሸለቆ እግዚአብሔር አምላኬ ሆይ አንተ ትሞላለህ። በአንተ ዘንድ የማይቻል ምንም የለም። አምላካችን ሆይ ክብር ምስጋና ለአንተ ይሁን።
በሕይወት መቆማችን ዛሬም ማየታችን ባንተ ነው። ያላንተ ምሕረት እግዚአብሔር አምላክ ሆይ በዕድሜው አንድን ቀን የሚጨምር የለም። በሕይወቱ ተጨንቆ እግዚአብሔር አምላክ በዕድሜው አንድን ቀን የሚጨምር በቁመቱ ስንዝርን የሚጨምር ማንም የለም። አምላክ ሆይ እናመሰግናለን። በሕይወታችን የሚሆነው በወንድሞች በቶቼ በአባቶች በእናቶች ሕይወት የሚሆነው ሁሉ አንተ ታውቃለህ። አንተ ሳታውቅ በሕይወታችን የሚሆን ነገር ምንም የለም። ነገር ግን አንተ እግዚአብሔር አምላክ ረዳታችን ነህ። ችግር ቢኖር መከራ ቢኖር ፈተና ቢኖር እግዚአብሔር አምላክ አንተ ረዳታችን ነህ። እግዚአብሔር አምላክ አንተ ኃይላችን ነህ። ክብርና ምስጋና ላንተ ይሁን። ባንተ እንደገፋለን። አምላካችን ሆይ ባንተ እንታመናለን። አምላካችን ሆይ እስከ ፍጻሜ አንተን ተስፋ እናደርጋለን። አንተን እንመለከታለን። እግዚአብሔር ሆይ ፊታችንም አያፍርም። አንተን ተስፋ እናደርጋለን። እግዚአብሔር ሆይ በባዶ አንቀርም። አንተን እንጠብቃለን። እግዚአብሔር አምላክ ሆይ ጠብቀን፣ በባዶ አንቀርም። አምላኬ ሆይ አንተ ለሚጠብቁ ትመጣለህ። አምላኬ ሆይ የ4 ቀኑ ሬሳ አልዓዛር በሰው ዘንድ ተስፋ የተቆረጠበት ያለቀለት የሸተተን ሬሳ አምላኬ ሆይ አንተ ስትመጣ ሕያው ሆኗል። እግዚአብሔር አንተ ስትመጣ በሞት ሸለቆ የነበሩ የደረቁ አጥንቶች ተሰብስበዋል። ጅማትን፣ ቆዳን፣ ነፍስን ዘርተው ታላቅ ሰራዊት ሆነዋል። አምላኬ ላንተ የሚሳንህ ነገር ምንም የለም። ሁሉን ትችላለህ። በከበደን ነገር ላይ አንተ ከባድ አምላክ አለህልን። ባስጨነቀን ነገር ላይ አንተ ቀስተኛው፣ ተዋጊው፣ ኃያሉ አምላክ ተዋጊ እግዚአብሔር አንተ ከጎናችን አለ። አምላኬ ሆይ ክብር ምስጋና ላንተ ይሁን። ምድር ሁሉ ብትነሳብን፣ ዓለም ሁሉ እግዚአብሔር አምላክ ጨለማ ብትሆን አንተ ብርሃናችን ነህ። አንተ ኃይላችን ነህና እግዚአብሔር ሆይ እናመሰግንሃለን። ሁሉ ጊዜ እግዚአብሔር አምላክ ሆይ በአንተ ተደግፈን እንኖራለን። እስከ ፍጻሜ አንተ ከእኛ ጋር ነህ። አንወድቅም። አስተማማኝ መጠጊያችን፣ ማረፊያችን፣ ክንዳችን፣ ትከሻችን፣ ጉልበታችን አንተ ነህና እናመሰግናለን። እግዚአብሔር ሆይ ላንተ ምስጋና ይገባሃል። በሕይወታችን ለሆነው ነገር ሁሉ ምስጋና ይገባሃል። ከምስጋናም ከአምልኮም በላይ የሆነ እግዚአብሔር አምላክ መሰጠት፣ የልብ መሰጠት፣ የሕይወት መሰጠት ይገባሃል። አምላካችን ሆይ ተመስገን። ልባችን ላንተ ይከፈት። አእምሮአችን ላንተ ይሰጥ። ኃይላችን ላንተ ይሰጥ። ሁለንተናችን ላንተ ይፍሰስ። አምላኬ ሆይ ዘመናችን በቤትህ ይለቅ። አምላኬ ሆይ ካንተ ውጪ መሻት አይኖረን። ካንተ ውጪ መኞት አይኖረን። ከመገኘትህ ውጪ ረሃብ አይኖረን። ረሃባችን፣ ጥማታችን፣ ጉጉታችን የየዕለት እግዚአብሔር አምላኬ ሆይ ዓላማችን አንተ ሁን። እግዚአብሔር ዓላማዬ ነው ተብሎ እንደተጻፈ አንተ ዓላማው የሆንክለት ሰው ፍጻሜው ያማረ፣ ግቡ ያማረ እግዚአብሔር አምላኬ ሆይ ነውና በኢየሱስ ስም ዓላማችን አንተ ሁን። ፍጻሜያችን አንተ ሁን። መኖሪያችን አንተ ሁን። ፈቃድን እንደ ፈቃዳችን፣ ፈቃዳችን እንደ ፈቃድ ያማረ፣ መንገዳችን እንደ መንገድ የቀና፣ ልባችን እንደ ልብህ የቀና እንዲሆን በኢየሱስ ክርስቶስ ስም እርዳን። ክፉን ሁሉ አርቅልን። በዘመናችን ሁሉ ከብደህ ንገስብን፣ ክበርብን። ተራው ምናምንቴው የሆነ ነገር ካንተ የሚያርቅ ከንቱ ነገር ሁሉ ይቅለልብን። ጌታ ሆይ እናመሰግናለን። በነገር ሁሉ አንተ ክበር። መግባት መውጣታችንን ሁሉ አንተ ተቆጣጠር። መንፈስ ቅዱስ በሙላት ተቆጣጠረን። በጌታችን በኢየሱስ ክርስቶስ ስም አሜን።